بيسرع سرعة يا شو هلا بيجبطه يكامي كيلو انه بي هوسبيتال لا سرعة يا لي سبع سبع اما سيبرا ليه ما اقول لا ይጠፋል። እኔ እኮ መሬት ተማምረውብኛል እኮ እኔ ላይ ሬሳው ካልመጣ ብለው እና ቤቢ ታለሽ የልጅ አስክሬን በዚህ ዓመት ይመጣል ብለው ተማምረዋል። ታርጌት ልጅ ነኝ ማለት ነው። አንተ እዛ ጋር ያለው ወጣት ሶጣ ቢያገኘኝ ይገለኛል በድንጋይ ወግሮ። እንደ ሰዱቅ የሰዱቅ አይን እርምጃ ነው የሚወስድብኝ። ስለሌለው አላውቅም፣ ግን አንድ ነገር አውቃለሁ። የኔ መዳን አጋጣሚ ያለ በተለይ የኔ በሶሻል ሚዲያ እጅግ ታዋቂ የሆነውና በተለይም ቲክታክ በተባለው ማህበራዊ ማጋሪያ ፕላትፎርም በጣም ብዙ ተከታዮች ያሉት የሃይማኖት መምህር ብሎም ፖለቲከኛ ማህበራዊ አንቂ የሆነው አክቲቪስት ዘመድኩን በቀለ በሰሞነኛው አነጋጋሪ የቤተ ክህነት ጉዳይ የሰጠውን አስደንጋጭ ንግግርና ያወጣውን ሚስጥራዊ ጉዳይ ስለ አቡነ አብርሃምም ጨምሮ ያጋራውን ድብቅ የቤተ ክህነት ጉዳይ በዝርዝር እንመለከታለን። እንዲሁም በቀድሞ ህይወቱ ዲያቆን እንደነበር የተናገረውና ኦርቶዶክስ ተዋህዶን በመተቸት የሚታወቀው እንዳልካቸው ዘነበ ስለ ኦርቶዶክስ ተዋህዶ በሚናገራቸው አሉታዊ ንግግሮች የደረሰበትን መከራና የግድያ ሙከራ ተደረገብኝ ያለውንም ሰሞነኛ ጉዳይ ወደ እናንተ በዝርዝር ይዘንላችሁ ቀርበናል። በመላው ዓለም የምትገኙ ውድ ኢትዮጵያውያን የቻናላችን ቤተሰቦች እንደተለመደው ቪዲዮውን ላይክ በማድረግ ጀምሩ። እንዲሁም ለቻናላችን አዲስ ሆናችሁ ዛሬ የመጣችሁ እንግዶች ደግሞ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ሰብስክራይብ ስታደርጉ ደግሞ ሁልጊዜ የኛ ቪዲዮ በቅድሚያ ወደ እናንተ ጋር እንዲመጣ ኦል የምትለዋን የኖቲፊኬሽን ምልክት ማብራታችሁን እንዳትዘነጉ። እስከ መጨረሻው ድረስ አብራችሁን ቆዩ። በተለያዩ አወዛጋቢ ንግግሮቹ ብዙዎቻችን የምናውቀው ቀላል የማይባሉ ተከታዮች ያሉት ዘመድኩን በቀለ የሃይማኖት አባት የመንግስት ባለስልጣን ትንሽ ትልቅ ሳይል የተመለከተውን ያላመነበትን ጉዳይ አስመልክቶ ሁሉም ላይ በሚያደርሰው ትችትና ስድብ ቀላል የማይባሉ ተቃዋሚዎችንም አፍርቷል። ዘመድኩን በቀለ ቀደም ሲል በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በነገረ መለኮት አዲስ አበባ ከሚገኘው ከቅድስት ስላሴ መንፈሳዊ ኮሌጅ በድግሪ ተመርቋል። ለኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ጥልቅ የሆነ ፍቅር ያለው ዘመድኩን በቀለ ከታዋቂ የቤተ ክርስቲያኗ መምህራን ከነ መምህር ምህረተ አብ አሰፋ ጋር ለተወሰነ ጊዜ በአገልግሎት ታይቶ ነበር። ከሁሉም አስቀድሞ በዘጠናዎቹ መጨረሻ ወደ እውቅና በመምጣት በአጭር ጊዜ ተወዳጅነት በማትረፍ ብዙ ተከታይ ያፈራውንና ተሐድሶ በመሆን አከታትሎም በይፋ ፕሮቴስታንት ሆኛለሁ ያለውን እውቁን ሰባኪ በጋሻው ደሳለኝን የኦርቶዶክስ ተዋህዶ ለዛ የለውም፣ ስብከቶቹ በሙሉ ከኦርቶዶክስ ተዋህዶ መሰረታዊ አስተምህሮች ይቃረናሉ በማለት በይፋ መተቸት የጀመረው ዘመድኩን በሰዓቱ ብዙ የኦርቶዶክስ ምዕመናን እንዳስፈራሩትና የሃይማኖት አባቶችም እንዳወገዙት ገልጾ ነበር። በዚሁ ማስፈራሪያ ያልተገደበው ዘመድኩን አርማጌዶን በሚል ርዕስ ዘማሪት ዘርፌ ከበደ፣ ዘማሪት ምርትነሽ፣ ዘማሪ ትዝታው ሳሙኤልን ጨምሮ በድጋሜ በመንቀፍና በመተቸት በሰዓቱ ተወዳጅ የነበሩትን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አካሄዳቸውን በመጠቆም አጋልጧቸው ነበር። ሆኖም በሰዓቱ ተቀባይነት ባያገኝና ብዙዎችም ቢነቅፉት ተሐድሶ ሆነናል በማለት በመጨረሻም ሃይማኖታቸውን በመቀየራቸው የዘመድኩን ትችትና ጥርጣሬ ቀላል የማይባል ዋጋ እንዳለው አስመስክሮ ነበር። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የመጨረሻና ከፍተኛ መሪ የሆኑትን አቡነ ማትያስን ጨምሮ የተለያዩ ከፍተኛ የሃይማኖት አባቶችን በድፍረትና በግልጽ እስከሚበቃው በመሳደብ ተችቷል። ብሎም የሰራው ነገር ልክ እንዳልሆነ በውስጥ መስመር የቅርብ ወዳጆቼ አስረድተውኛል፣ ነግረውኛል በማለትም ይቅርታ ሲጠይቅ አይተነዋል። ሰሞኑን በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ስር በጠቅላይ ቤተ ክህነት በኩል በአዲስ አበባ በሚገኙ አብያተ ክርስቲያናትና አድባራት ያሉ አስተዳዳሪዎች፣ የሂሳብ ሹሞች፣ ጸሐፊዎችና ከገንዘብ ጋር ንክኪ ያላቸው የቤተ ክርስቲያኗ አገልጋይ በሙሉ የቤተ ክርስቲያኗን ገንዘብ ኦዲት አድርገው እንዲያሳውቁ በመጠየቃቸው ባሳዩት ተቃውሞና እምቢተኝነት እያንዳንዳቸውን ስም እየጠቀሰ የሰሩትን የወንጀል ተግባር በዝርዝር ተናግሯል። ቅዱስ አባታችን ከተጠበቅ ሲ ምናምናም ብሎ አቡነ አብርሃም ላይ ዘመቻ። እኔ አቡነ አብርሃም ደጋፊ አይደለሁም፣ ዘፈልጉ ስቀሏቸው ምናምን አገባኝ፣ ትክክል አይደለም። ዘመድኩን በቀለ
የጠቅላይ ቤተ ክህነት ዋና ሰብሳቢ የሆኑትንና የባህር ዳር ሊቀ ጳጳስ የሆኑትን አቡነ አብርሃምን ጨምሮ ሁሉም የቤተ ክርስቲያን ከፍተኛ መሪዎች ንጹሕ አይደሉም በማለት የተናገረው ንግግር አወዛጋቢ አድርጎታል። በተለመደውና ወጣ ባለው የትችት አካሄዱ አቡነ አብርሃምን አንዳንድ ጊዜ ሲያደንቃቸው፣ አንዳንዴ ሲተቻቸውና ሲነቅፋቸው አሳይቷል። ከምንም አባ አታመጣውም፣ ከየትም አባ አታመጣውም፣ ዘርፈ ነው የምታመጣው። ዛሬ በላቡ ሰርቶ ባለሀብት የማይዘውን መኪና አንተ ከየትም አባ አታመጣውም። ሌባ የካ ሚካኤል ደሞዙ ራሱ ጣሪያ የነካ ነው። አሁን ከየት አባ አምጥተህ እንደምትበላው ታየዋለህ። ምዕመናን ጸዱልን። ቅዱስ ጊዮርጊስ አራዳ ጊዮርጊስን ባዶ ያስቀረ፣ ብሔረ ጽጌን አፈር ከደቼ ያበላ፣ አፈር ከደቼ ያበላ ባለ ሲኖትራክ ይህን ያዝ። አስታወሳችሁት? ይህን አስታወሳችሁት? ይሄ ምን ጁፒተር ሆቴል፣ እዛ ጁፒተር ሆቴል አጠገብ ያለው ቁጭ ምሳራት የሚበላ ይሄ ደግሞ ከደቡብ ጎንደር ነው የመጣው። ይሄ ደግሞ የመጣውም ያሬድ የሚሉት በደኑ ዘመን ነው የመጣው። ከሩፋኤሉ ተብሎ ተባሉ፣ ከአውጉስታ ተባሉ። ያለው ደርዘን እኔ ጋር ያለው የክስ መጠን የሚገርም ነው። የቤተክርስቲያን ጉዳይ አያገባኝም ብየት ይሄ እንዳልካቸው ዘነበ ቀደም ብሎ ወደ ሚዲያ እንደመጣ አካባቢ ጠንካራ ኦርቶዶክስ እንደሆነ በመግለጽ የቤተ ክርስቲያኗን መልካም ገጽታ በማጉላት ቤተ ክርስቲያኗን በይፋ በማወደስ በየአብያተ ክርስቲያናቱ እየሄደ መንፈሳዊ ተግባር ሲፈጽም ይታይ ነበር። ለመንፈስ ቅዱስ አሐዱ አምላክ አሜን። እንደምንቆያችሁ የቲክቶክ ቤተሰቦቼ፣ እንዳልክነኝ ያው ታውቁኛላችሁላችሁ። አጋጣሚ በዓል ለማክበር ባለ ሮቤ መጥቼ ነበር ከወንድሜ ጋር ከጓደኛዬ ጋር እና ድንገት ምሳ እየበላን ምናምን ብቻ ስልክ እየጎረጎርን ድምፅ ሰማሁ ከጓዳ የመዝሙር ድምፅ እና እንዴ ድምጿ እንደዚህ ካማረ ለምን አትዘምርም ብዬ ላስተዋውቃችሁ ዛሬ ላምሮት ትባላለች። እስኪ ትዘምርና ድምጿን ስሙት እናንተ ደስ እንዲላችሁ ጭምር። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸሩ ሆይ ቸሩ ሆይ ናና ቸሩ ሆይ በቀድሞ ሕይወቱ ወላይታ ጋሞ ጎፋ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን በድቁና እያገለገለ እንደነበር በተደጋጋሚ የገለጸውና በድቁና የአገልግሎት መንፈሳዊ አልባስ እያገለገለ በሚያሳዩ ፎቶዎች ዲያቆን እንደሆነ ያስረዳው እንዳልካቸው ዘነበ በሶሻል ሚዲያ ታዋቂ የሆነ ሲመጣ የፕሮቴስታንት ትምህርቶችን የሚያንጸባርቁ ንግግሮችን በማሰማቱ እጅግ ብዙ ስድብና ትችትን አስተናግዷል። የትኛውም ጸጋን የትኛውም ሰማዕታት እኔን ገነት አላስገቡኝም። ገነት ያስገባኝ ኢየሱስ። ከኢየሱስ ደም በላይ የሚሆን ልመና የለም። ከኢየሱስ ደም የሚበልጥ የሚሆን ጸሎት የለም። ከኢየሱስ ደም የሚበልጥ ዕጣንና ጠዋፍ የለም። ኢየሱስ ደሙ ከምንም በላይ ስለሆነ ማለት ነው። እያወራን ያለነው ቀልድ አይደለም።
ክብር ለጌታ ይሁን። መጨረሻ ሸመኞች ናቸው ታውቃለህ፣ ነውረኞች መሆናቸው የምታውቀው ማለት አንድ ሰው እንዳያገለግል ይባላል። እንደው እንዳይቀድስ እንዴት ነው ግቢ እንዳይገባ ሰው እንዴት ይባላል? አልካቸው ዘነበን ከኦርቶዶክስ ሃይማኖት ከወጣ በኋላ የዛሬ ሁለት ወር አካባቢ ላይ አግኝቼው ነበረ እና ለምን ከኦርቶዶክስ ሃይማኖት እንደወጣ አስረዳኝ ብዬው እያንዳንዱን ከኦርቶዶክስ ተዋህዶ የወጣበትን ምክንያት አስረዳኝ። እውነትም አሳማኝ እንደሆነ ተረዳሁት። እውነት ነው አልኩት እና እሱም ከእንደዚህ ምክክር በኋላ አንተስ እንዴት ነው ጌታን አትቀበልም ወይ ሲለኝ፣ ኧረ በጣም ደስተኛ ሆኜ ነው የምቀበለው እንደዚህ አይነት አሳማኝ ነገር ያሉ መሆኑን አላወቅኩም ነበረ አልኩት። በጣም ጥሩ ተባብለን የተወሰነ ኮርስ ወሰድኩኝ የእነሱን ትምህርት ማለት ነው። ከዛ በኋላ መጠመቅ እንዳለብህ ነገረኝና ልጠመቅ ሄድኩኝ። ከሶስት ቀን በኋላ ወደ አዳራሹ ገብቼ የመጠመቂያ ገንዳው ጋር ከኔ ጋር ወደ ሰባት ልጆች አለን ጋውን ለበስኩኝ። ከዛ በኋላ ሶስተኛ ተራ ላይ ነበርኩኝ። ከዛ በኋላ ተራ የደረሰና ልጠመቅ ወደ ገንዳው ሄድኩኝ። ገንዳ ውስጥ ወደ ውስጥ ገባው የሆነ አንድ ነብይ የሆነ ማን ስሙ ጠፋብኝ አፍንጫዬን ይዞት ወደ ውሃው ስር ልክ ሊከተኝ ሲል ከእንቅልፌ ብድግ ብዬ ተነሳው። ለካ የወሉ በእንቅልፍ ልቤ ኖሯል። ቅዱስ ገብርኤል ከእንደዚህ አይነት ክፉ አደጋ ይጠብቃችሁ ለማለት ነው። ፎቶቻችሁ፣ በስማችሁ፣ በአድራሻችሁ እየታሰበ ያለ የክፉ መንፈስ ከጀርባችሁ የሚደረግ ስብሰባ የሚሰብር ብቸኛው ስም ኢየሱስ ይባል። መንፈስ ቅዱስ ኢየሱስን ስለገለጥክልን እናመሰግናለን። እንደገና ደግሞ በልባችን ኢየሱስን አፍስስ። እንደገና ደግሞ በሄድንበት ኢየሱስ እያልን እንታወቅ። በይፋ ወጥቶ የፕሮቴስታንት ሃይማኖት እንደተቀበለ እስከሚያሳውቅ ድረስ ኦርቶዶክስ ተዋህዶ እንደነበርና ማንም ይህንን ሃይማኖት እንደማይቀማው እንደማይሰጠው በግልጽና በድፍረት ተናግሮ ነበር። ምንድን ነው ስለ ኢየሱስ ሲወራ የምታብዱት? ምን አይነት ትውልድ ነው የመጣው? ምንድን ነው የምትበሳጨው? ኢየሱስ ሲባል መናፍቅ፣ ኢየሱስ ሲባል ታርጋ ተለጥፎ፣ ኢየሱስ ሲባል ተደንበት ሳንት። ኢየሱስ ክርስቶስ ጌታ ነው ዋጠው። በሚያሳየው አቋምና በሚያንጸባርቀው አመለካከት ከተለያዩ አቅጣጫዎች በውስጥ መስመር ሆነ በፊት ለፊት የተለያዩ ማስፈራሪያዎችና ዛቻዎች እንደሚላኩለት የተናገረው እንዳልካቸው ዘነበ ምንም ቢፎክሩ እንደማይፈራና ማንም ምንም ቢል ምንም እንደማያመጣ ገልጾ የተናገረበት ጊዜ ነበር። በደሙ ሰንሰለትነት ዳግም የእግዚአብሔር ልጅ ሆነናል። ይህንን ማንም አልከፈለልኝም። የትኛውም ጻድቅ እኔን ገነት አላስገባኝም። የትኛውም ሰማዕት እኔን የክርስቶስን በር የገነትን ደጃፍ አላንኳኳለኝም። ያንኳኳው የኢየሱስ ደም ነው። ሆኖም ግን በተለያዩ ጊዜያት የደረሰበትን አካላዊ ጥቃትና አደገኛ ሁኔታዎች ለሕዝብ ሳይገልጥ አፍኖ ቆይቷል። በተለያዩ ጊዜያት የማይታወቁ ሰዎች ወደሚኖርበት አካባቢ በመሄድ ቤቱን ከበው ጥቃት ሊያደርሱበት ሲሉ ሸውዷቸው እንዳመለጠና በየጊዜው የሚከራያቸውን ቤት እንደሚቀያይር የቅርብ ጓደኞቹ ተናግረዋል። በአንድ መዝናኛ የምሽት ክለብ እንደዚሁ በመዝናናት እያለ የማያውቃቸውና ተጠቃሚዎች የነበሩ ወጣቶች ሊደበድቡት ሲጋበዙ ቤት ውስጥ በሚገኙ ጠባቂዎችና ወዳጆቹ ርብርብ ሊተርፍ ችሏል። ፍየል ስድብ ታቦቱ ፊት ማለት ነው። ታርጌት ሊነይን ማለት ነው። አንተ እዛ ጋ ያለው ወጣት ሶጣ ቢያገኘኝ ይገለኛል በድንጋይ ወግሮ እንደ ሰዱቄ የሰዱቃውያን እርምጃ ነው የሚወስድብኝ። እንደዚሁም በቅርቡ መንገድ ላይ እየሄደ ባለበት ሁኔታ ፋይፌል በሚባለው ሚኒባስ ተጭነው የመጡ የማይታወቁ ግለሰቦች አፍነው ለመውሰድ ሲሞክሩ አካባቢው ላይ በሚገኙ ሰዎች ትብብር ሊያመልጥና ሕይወቱ ሊተርፍ ችሏል። ሞት አልተወጀባችሁም ወይ? ይጠፋል። እኔ እኮ መሬት ተማምረውብኛል እኮ እኔ ላይ ሬሳው ካልመጣ ብለው እና ቤቢ ታያለሽ የልጅሽ አስክሬን በዚህ ዓመት ይመጣል ብለው ተማምለዋል። የሰፈር ሰዎች ልጅሽ ሞቶ ይመጣል ብለው ተማምለዋል። በቅርብ ስለሌለው አላውቅም፣ ግን አንድ ነገር አውቃለሁ። የእኔ መዳን አጋጣሚ አለ። በተለይ የኔ
ኢየሱስ ያድናል ስንል ከዘላለም ሕይወት ብቻ አይደለም አድኖናል። አሁን ምድር ላይ በክፉ ሰዎች አማካኝነት የመናፍስቱ ዓለም ከሚሰራው ተንኮልና ደባ ጭምር ነው የሚያድነው። ሳጫረው ፊትና ጥፊት ነው ማሬት መጣው የልጅ አስክሬን ይመጣል አስክሬን ያለው ኢየሱስ ጣልቃ ገብቶ እንዳልካቸው ዘነበ በተለያዩ ሚዲያዎች ቀርቦ ብዙዎች በውስጥ መስመር እንደሚያስፈራሩትና ለህይወቱ አዳጋች የሆኑ አጸያፊ ንግግሮችን እንደሚናገሩ ከገለጸ በኋላ እንደማይፈራና በአካል ግን ምንም አይነት ጥቃት ሊያደርሱበት እንደማይችሉ ተናግሮ ነበር። ሆኖም ግን አፍኖ ያልተናገራቸውና በተግባር ሊያጠቁት የተንቀሳቀሱ ብዙ ግለሰቦች እንዳዩ በማስረጃ ተረጋግጦበታል። ውድ ቤተሰቦቻችን ለዛሬ ያቀረብንላችሁ ጉዳይ ይህንን ይመስላል። ወቅታዊ የሆኑ የሀገራችንን ጉዳዮች በዝርዝር እያጣራንና እየፈለግን ወደናንተ የምናቀርብላችሁ ይሆናል። ለቻናላችን አዲስ የሆናችሁ ላይክ ሼር ሰብስክራይብ በማድረግ ቤተሰቦቻችን መሆን ትችላላችሁ። ሁልጊዜ እኛ ስራ በቅድሚያ ወደናንተ ጋር እንዲደርስ ደግሞ ኦል የምትለዋን የደውል የኖቲፊኬሽን ምልክት ማብራታችሁን እንዳትዘነጉ። መልካም ጊዜ ደና ሁኑ።